EPOR በዘመናዊ ድረገጽ ቴክኖሎጂ ለኢትዮጵያን የተዘጋጀ የህዝብ አስተያየት መስጫ በማህበራዊ ኢኮኖሚና ፖለቲካዊ ጉዳዮች ላይ ሐሳቦችን በመስጠት ድምጾን ያሰሙ መጠየቆቻችን በሀገራችን ቋንቋ የተዘጋጀው 3 ደቂቃም ሳይፈጁ በስልኮ ወይም በኮምፒውተሮ ላይ ethiopol.com ብለው በመግባት ዛሬውን ይሳተፉ በሀገሮ ጉዳይ ላይ የበይ ተመልካች መሆን ቀረ በኢትዮፖ ታዲያ በአንድ ድንጋይ ሁለት ወፍ እንዲሉ መጠየቆቻችንን ሲሞሉ የሽልማቶች እጣ ተሳታፊ ይሆናሉ ኪንድል ፋየር የስልክ ካርዶችና ሌሎችም አስደሳች ነገሮች በኢትዮፖ